በጎንደር ከተማ የሚገኘው የጠዳ ጤና ሳይንስ ኮሌጅ ከፍተኛ የጤና ባለሙያዎችን ለማሰልጠን የማስፋፊያና የይዘት ማሻሻያዎችን እያደረገ መሆኑን አስታወቀ። ኮሌጁ ከ10,000 በላይ ተማሪዎችን በ7 የሙያ ዘርፎች በመካከለኛ ደረጃ ማስመረቁም ተገልጿል። ተስፋዬ ይጠገብ። በጎንደር ከተማ አስተዳደር አዘዞ ጠዳ ክፍለ ከተማ በ1997 ዓ.ም የተቋቋመው የጠዳ ጤና ሳይንስ ኮሌጅ ለክልሉና ለሀገር የተለያዩ የጤና ባለሙያዎችን እያስመረቀ ወደ ስራ እያስገባ ይገኛል። ኮሌጁ ክልሉ የጣለበትን ብቁና ጥራት ያለው የጤና ባለሙያ እያፈራ እንደሚገኝ የኮሌጁ ዲን አቶ ዘመነ ሀብቱ ገልጸዋል። በትምህርትና ስልጠና ተልዕኮ ከ10,000 በላይ ተማሪዎችን በ7 የተለያየ የጤና ሙያ ዘርፎች በመካከለኛ ደረጃ አሰልጥኖ ለጤናው ሴክተር በማቅረብ በተለይም በወቅቱ በነበረው ከፍተኛ የሆነ የጤና ተቋማት የሰው ሀብት እጥረት በመቅረፍ ረገድ በማስታገስ ረገድ ትልቅ ሀገራዊ እና ክልላዊ ግዴታውን እየተወጣና እየተወጣም የሚገኝ ተቋም ነው። ጠዳ ጤና ሳይንስ ኮሌጅን አሁን እያፈራ ከሚገኘው የመካከለኛ ደረጃ የጤና ባለሙያ ወደ ከፍተኛ ደረጃ ስልጠና እንዲገባ የተለያዩ ስራዎች እየተሰሩ መሆኑን ከኮሌጁ ያገኘነው መረጃ ያመላክታል። የኮሌጁ መምህራንና ባለሙያዎች እንደነገሩን የከፍተኛ ደረጃ ትምህርትና ስልጠና ለመስጠት የይዘት ዝግጅቶችን ሲሰሩ መቆየታቸውን አንስተዋል። በቅርቡ ወደ ከፍተኛ የባለሙያዎች ማሰልጠን ይጀምራል ወይም ደግሞ ዩኒቨርሲቲ ኮሌጅ ይሆናልና እነሱንም ባሉን ዲፓርትመንቶች አፕግሬድ የማድረግ ስራ ላይ ካሰብነው ቆይተዋል። አሁን ግን ወደ ጫፍ እየደረሰ ነው። ከመካከለኛ ደረጃ ማሰልጠን ወደ ዲግሪ ፕሮግራም ለመጀመር እያኮበኮብን ያለን ማለት ነው። ስለዚህ ይህን ለማድረግ ደግሞ ብዙ በቂ ዝግጅት በቂ የተማሩ መምህራኖች አሉ። በማስተርም በዲግሪ እና በፒኤችዲም ደረጃ እየተማሩ ያሉ መምህራኖች አሉ ማለት ነው። ኮሌጁ ባለፉት ዓመታት ሲሰጥ የነበረው ስልጠና ጥራቱን የጠበቀ መሆኑን የኮሌጁ ዲን አቶ ዘመነ ገልጿል። ተማሪዎች ከንድፈ ሀሳብ በተጨማሪ የተግባር ትምህርት በበቂ ሁኔታ እያገኙ ነው ይላሉም። የትምህርት ጥራትን ባስጠበቀ መንገድ ንድፈ ሀሳብን ብቻም ሳይሆን ያው እንግዲህ ህይወትን መታደግ ህሙማንን ከስቃይ ማስታገስ የሚቻለው በዋነኝነት እውቀት ከተግባር ወይም ከክህሎት ጋር ከአመለካከት ጋር ሲደገፍ ነው እና በዚህ መንገድ የኮምፒቴንሲ ቤዝድ ካሪክለም ወይም ብቃት መሰረት ያደረገ አዲሱን ስርዓተ ትምህርት ተግብሮ እየሰራ የሚገኝ ኮሌጅ ነው። ከትምህርትና ስልጠና ፕሮግራሙ አንጻር በጤና ሳይንስ ኮሌጁ ትምህርታቸውን እየተከታተሉ የሚገኙ ሰልጣኞች ተገቢ የሆነ የተግባርና የንድፈ ሀሳብ ትምህርት እያገኘን ነው ይላሉ። መማር ማስተማሩ ያው እንደምናየው በጣም አሪፍ የተሻለ እውቀት ያለውና የተሻለ የተግባር ልምድ የምናገኝበት ኮሌጅም የተሻለ እውቀት እናገኛለን። ብዙ የምንጠብቅ ተማሪዎች ነን ምነን። የመማር ማስተማሩ ሂደት በጣም አሪፍ ነው። ቲዎሪም በስርዓት እንማራለን። መምህራን በሰዓት ገብተው ወጥተው ያስተምሩናል። ዲሞንስትሬሽን በሰዓት እናያለን። አፓራንትን በጊዜ ነው የምንወጣው። አሁን ደግሞ ሲኦሲ እየጠበቅን ስለሆነ ጋፕ ፊሊንግ ትምህርት እየተሰጠን እየወሰድን ነው ማለት ነው። የጠዳ ጤና ሳይንስ ኮሌጅን ወደ ዲግሪ ስልጠና ለማሳደግ ባለ8 መማሪያ ክፍሎች ያሉት 2 ብሎክ ህንፃ ተገንብቷል። የውስጥ ለውስጥ የመንገድና የውበት ስራዎችም እየተሰሩ ነው። ከ2017 ዓ.ም ጀምሮ የዲግሪ ተማሪዎችን ለመቀበል በዝግጅት ላይ መሆናቸውን አቶ ዘመነ ገልጸዋል። ከ2017 ዓ.ም ጀምሮ በይፋ ጠዳ ጤና ሳይንስ ኮሌጅ የመካከለኛ ስልጠናውንም የከፍተኛ ትምህርትና ስልጠና ፕሮግራሙንም ማስቀጠል የሚችልበት መርሃ ግብር ፈጥሯል። እንዲሁም ዓለም አቀፋዊ ግንኙነትን ለማድረግ ያመች ዘንድ የራሱ የሆነ ድረገጽ፣ የራሱ የሆነ የማህበራዊ ሚዲያ ገጾች፣ ትስስር ገጾች እንዲሁም በዚህ ዓመት ከኢትዮጵያ አእምሮ ንብረት ማህበር የጸደቀለት የራሱ የሆነ የኮሌጁ የንግድ ምልክት ወይም ሎጎ ማግኘትም ችሏል። ጠዳ ጤና ሳይንስ ኮሌጅ በዚህ ወቅት 1,200 ተማሪዎችን እያስተማረ መሆኑን ከኮሌጁ ያገኘነው መረጃ ያመላክታል።